ኢትዮጵያ በከበሩ ማዕድናት የተሞላች አገር ናት። እንደ የዓለም ባንክ ጥናት በኢትዮጵያ ከ40 በላይ የከበሩና በከፊል የከበሩ ድንጋዮች ይገኛሉ። የአማራ ክልልም የበርካታ የከበሩ ድንጋዮች መገኛ ነው። ወደ ልማት የሚገባ እና እየለማ ያለ እየተመረተ ለሀገር ውስጥ ገበያም ለዓለም ገበያም የሚቀርብ የኦፓል ማዕድን አለን። ሁለተኛ አምበር የሚባል እንደዚሁ በተወሰነ መልኩ ብዙም ባይሆን አልፎ አልፎ አምበር የሚባል የከበረ ማዕድን እንደዚሁ ይገኛል። አማራ ክልል ኢትዮጵያ ውስጥ ከ50 በላይ የከበሩ የጌጣጌጥ ማዕድናት አይነቶች አሉና ይሄን አማራ ክልል ደግሞ በተለይ እንትኑ አለ አቅሙ አለ። በጥንት ዘመን የከበሩ ድንጋዮች መገኛን በመለየትና በመቆፈር ለጌጣጌጥነትና ለሌሎች አገልግሎቶች እንደሚያውሏቸው ድርሳናት ይጠቁማሉ። ለአብነትም ንግስት ሳባ ለንጉስ ሰለሞን ከወሰደቻቸው ስጦታዎች መካከል የከበሩ ድንጋዮች እንደሚገኙበት ይነገራል። ይሁን እንጂ በመካከለኛው ዘመን ይሄ እውቀት ባለመቀጠሉ መገኛዎቻቸውንና ስሞቻቸውን ሳይቀር እስከ መርሳት ደርሰናል። በአዲስ የሚገኙ የከበሩ ድንጋዮችንም እንደ አዲስ እየተዋወቅናቸው እንገኛለን። ለዚህ ማሳያችን ደግሞ ኦፓል የተሰኘው የከበረ ድንጋይ አንዱ ነው። ተመልካቾቻችን፣ አሁን የምንገኘው በደቡብ ወሎ ዞን ደላንታ ወረዳ ነው። እነኚህ ተራራዎች ለዘመናት ኦፓል የተሰኘውን ማዕድን በከርሳቸው ይዘው ቆይተዋል። ይህ ማዕድን ለወረዳው ኢኮኖሚያዊ እንቅስቃሴ ከቅርብ ጊዜ ወዲህ አይነተኛ ሚናን እየተጫወተ ይገኛል። ማዕድኑ ለወረዳው ብቻ ሳይሆን ኢትዮጵያንም በዓለም አደባባይ ያስጠራ ለመሆን የበቃ ነው። ለምሳሌ ሰሜን ወሎ ብንወስድ ወደ መቄት ግዳን፣ ዳውንት፣ ዋድላ ሁለት ደግሞ ወረዳዎች እየተቋቋሙ አሉ። አጠቃላይ እነዚህ ኤሪያዎች ላይ በእነዚህ ከፍተኛ ቦታዎች ላይ ከፍተኛ የኦፓል ማዕድን ክምችት አለ። ብዛት ያላቸውም በኢንተርፕራይዝም እየተደራጁ በማህበርም እየተደራጁ አምራቾች በስፋት የሚገኙበት ቦታ ናቸው። ሌላ በጣም ከፍተኛ ክምችት ያለው እንደዚሁ ደቡብ ወሎ ውስጥ የሚገኝ የደላንታ ወረዳ ነው። ኦፓል በአካባቢው ማህበረሰብ እንደ ከበረ ድንጋይነት አይታወቅ እንጂ ከውበቱ የተነሳ ሕፃናት ለመጫወቻነት ይመርጡት እንደነበረ ያገኘሁት መረጃ ያመለክታል። ልጅ ሁነን ገበጣ የሚባል ነገር አለ። ያን ያላመጣ ከብት ጠባቂ ገበጣ እናጫውተውም ነበር። ያን ነገር የምናመጣው በጥልቋችን ቆርቆረን ጥልቆ ይዘን ነው ነደቆ ለች በጥልቆ ቆርቆረን ገበጣ እንደዚህ ያለ። ለምሳሌ አራት ልጆች ከሆነ ሶስት ቤት ይደርሰናል። ገበጣ 12 ቤት ነው። ለሶስቷ ቤት እኔ በጥልቆ ቆፍሬ ወስዳለሁ። አንተም እንደዛው ሌላም እንደዛው ነበር። መሸጡም እናውቀው ጉዳይ የለም። እኛ ብቻ በማማሩ ብቻ ገበጣ የበላ ወደ ቤቱ ልጅ ይዞ ይሄዳል፣ በነገታም ያመጣል። ከዛም አልፎ ደግሞ እንደዚህ ምንድነው የሚባለው ኪሳራ ወይም ገቢ የሚባል ታውቃለህ? እንደዚህ የወረወርን በዛ እንጫወት ነበር። ይበላል ከስራ በፊት የማዕድን ሀብት ኦፓል የሚባል ሀብት መኖሩን የወረዳው ህብረተሰብ አያውቅም። በስም ራሱ ኦፓል የሚባለውን ስም ያወቅ ነው ከአስር ዓመት ከተገኘ በኋላ ማለት ነው። ከሁለት ሺህ ዓመተ ምህረት ወደዚህ ነው። ከዛም ፊት አይታወቅም ነበር። አብረቅራቂ ያው ከለር ስላለው የተለያዩ ህብረ ቀለማት ስላሉት እንደ እምቡልጭት የሚባልም አለው። ከኦፓል ለየት ያለ ዝም ብሎ ድንጋይ ያለ እነሱን ይጫወቱበታል ልጆቹ ሲነግሩን፣ ግን አያውቁም ሀብቱን ጥቅሙን። አሁን ዘግይቶ የታወቀው የማዕድናቱ መገኘት ወጣቱን የስራ እድል ተጠቃሚ ከማድረግ አንጻር ያለውን ፋይዳ በከበሩ ድንጋዮች ቆረጣና ማስዋብ ድጋፍ እያደረገ የሚገኘው ሜዳ የተሰኘው ግብረሰናይ ድርጅት ካንትሪ ዳይሬክተር ሚስተር ቶማስ ማኮርማክ የሚከተለውን ብለዋል። The good aspects of working in gemstone is that it offers so much potential for Ethiopia. በከበሩ ድንጋዮች ላይ መስራት ለኢትዮጵያ ትልቅ እድል ነው። መንግስትም ሆነ ህብረተሰቡ ስለ ስራ እድል ብዙ ጊዜ ያነሳሉ። በርካታ ወጣቶችም ስራ የማግኘት እድል የላቸውም። ነገር ግን የከበሩ ድንጋዮች ዘርፍ አንዱና ከፍተኛ የስራ እድል መፍጠሪያ መስክ የሚሆን ነው። ከፍተኛ ጥራት ያለው የኦፓል መገኛ የሆነችው የደላንታ ወረዳ በማዕድኑ የተነሳ የኢኮኖሚ እንቅስቃሴዋ ከመነቃቃቱም በላይ ለበርካቶች የስራ እድልም የፈጠረ ነው። ይሄ ማዕድን ከመጣ ወዲህ ግን እርዳታ የለም ማለት አይደለም። ባይዘው ሴፍቲኔቶች አሉ፣ ግን አሁን ላይ ግን ትልቅ የሆነ ለውጥ አለ።
ከርዳታ የወረዳው ላይ የመውጣ ባህሪ አለው። ብዙም ተለውጧል። ሀብቱን አጠቃላይ የወረዳው ህዝብ በቀጣሚውም በተዘዋዋሪ በዚህ ሀብት ዲፔንድ ሆኖ ኑሮን እየመሰረተ እየመራ ያለው ህጋዊ ሆነን ያደራጀናቸው 27 የኦፓል አምራች ህብረት ስራ ማህበር 5000 በላይ አባላት ያቀፈና እንዲሁም ደግሞ ከ38 ያላነሱ አዘዋሪዎች፣ ከ7 ያላነሱ ላኪዎች፣ 73 የሚደርሱ የላፕደሪ አስዋቢና ቆራጮች በህጋዊ መንገድ ተሰማርተው የስራ እድል ተፈጥሮላቸዋል። ከዚህ ውጪ ግን ኢንዳይሬክትሊ አብዛኛው ማህበረሰብ የሚተዳደረው በዚህ ሀብት ነው ማለት ነው። ወጣት ሞላ በጋዝ በኦፓል ማዕድን ማውጣት የተሰማራ ማህበር ሊቀመንበር ነው። ማዕድኑን የማውጣት ሂደቱ ባህላዊ በመሆኑ አደገኛም ቢሆን ማዕድኑ በአካባቢ በመገኘቱ ወጣቶች ራሳቸውን እንዲያስተዳድሩ ያገዘ መሆኑን ያስረዳል። መጀመሪያ ስንቋቋም 65 አባል ነበረን። አሁን ወደ 420 ምናምን አባል ደርሰናል። እንደምታዩት ይሄ ቆላ አገር ነው። በጣም ከሰል እየሸጠ የተፈጥሮ ሀብቶችን እየጨፈጨፈ ብዙ ነገር ሲል የነበረ በጣም ድሃ ወጣት ህብረተሰብ ነበረ። አሁን ግን ይችን በዝም ብሎ ያው በባህልም ቢሰራም ትንሽ ትንሽ ከሚያገኛት ከራሱ አልፎ ቤተሰብ እየረዳ ከዛም አልፎ ቤት ሰርቷል፣ ቦታ ገዝቷል፣ መኪና የሚገዙ አባሎች አሉ። የማዕድን ቁፋሮ ስራው አድካሚና አደገኛም ከመሆኑ በላይ የገበያ ትስስር ባለመኖሩ ተገቢውን ክፍያ እያገኙ እንዳልሆነ ወጣቶቹ ይናገራሉ። ስልጠናና የልምድ ልውውጥ ቢመቻችላቸው ለስራው መልካም እንደሆነም አመላክተዋል። ወደፊት የምንፈልገው ቀጣይነት በቃ ለዘላቂነት ስራ እዚሁ ገበያ ማዕከል ከፈት ተብሏል። እዚሁ ሆኖ እኛም አምራቾች ከታች እያመረትን እዚሁ ለህጋዊ ነጋዴ መሸጥ እንፈልጋለን። እኛ አምራቾች ነን። ላፒደሪዎች አሉ። አሁን ላፒደሪዎች ሜዳም ምናምን የሚሏቸው ድርጅቶች ስለ ቢዝነስ ፕላን ምናምን እያሰለጠኗቸው የተለያየ ስብሰባም እየወሰዷቸው አሁን እነሱ ስለ ገንዘብ አያያዝ ራሱ ግዳፍ አላቸው። እኛ ግን እርስ በርሳችን ካልሆነ በስተቀር አንድም የሚገድፈን ፕሮጀክት የለም። ከመንግስት የምንፈልገው ነገር አንደኛ በባህል የምንሰራው በዘመናዊ ቢሆን፣ ሁለተኛ ደግሞ ሌላ ቦታዎች አሉ። ከኛ ሀገር ሌላ ቦታ እና አውስትራሊያ ካሁን በፊት ብዙ እኛ ሲሉ የምንሰማው እነሱ ጋር ቢያንስ እንኳ የልምድ ልውውጥ መንግስት ቢያደርግልን። የማምረቻ ቦታ ችግር የለም። የማምረቻ ቦታ በተለይ ማይኒንግ ሳይት ላይ ነው። ላመለከተ ወጣት ሁሉ በየቀበሌ ቦታ ስላለን ስፔሻሊ ለቀበሌ ነዋሪ ይሰጣል። የመሸጫ ቦታ በመስጠት በኩል ያን ያክል ችግሩ የለብንም። ምናልባት እኛ ጋር ችግር ያለው ምንድን ነው? የኢንፍራስትራክቸሮች ያለመሟላት፣ የመብራት፣ የውሃ አንዳንድ ችግሮች አሉ። አመላለስ ስርዓቱ በተለይ በቆፋሪው፣ በአምራቹ በሳይንስና በቴክኖሎጂ ያልተደገፈ ከመሆኑ ጋር ተያይዞ የምርቱ ላይ የጥራት መጓደል እያጋጠመ ነው። አንዱም የብክነቱ በጥራት እንዳይመረት በባህላዊ የአመራረት ስርዓት በቀላሉ በእጃቸው በሚያዙ መሳሪያዎች አይደለም ቱሉ የሚጠቀሙበት አንድ ቱልሶቹ እዛ ላይ ያለው ችግር አለ። ሌላው አምራቾች አሁንም ቢሆን ለእነሱ ምቹ ሁኔታ አግኝተው ምርቱን በጥራት እንዳመርቱ ለማድረግ ብዙ እነሱ የሚፈልጉት ነገር አለ። የአየር መታፈን፣ የአየር እጥረት፣ የኦክሲጅን እጥረት ያጋጥማቸዋል። ሙቀት አለው፣ ኃይለኛ ከፍተኛ የሆነ ሙቀት አለው። ወደ ውስጥ ማዕድኑን ለማግኘት ምርቱን ለማግኘት በሚያደርጉት የቁፋሮ ስራ እስከ ግማሽ ኪሎ ሜትር ድረስ እርቀት ይገባሉ። ውስጡን ዋሻ ማለት ነው ገብተው። ከዚያ አንጻር 300 ሜትር 500 ሜትር እርቀት ሲገቡ ብርሃን የለውም፣ ጨለማ፣ ዳርክ የሆነ የጨለማ ችግር አለባቸው። መብራት የለም። እነሱ ይህን ችግር ሊፈታ የሚችል ቴክኖሎጂ መግባት አለብን ነው። ባውዛዎች በቅርብ ርቀት ቢገቡ፣ የአየር መተንፈሻ ቧንቧዎች ቢገጠሙላቸው፣ ለአምራቾቹ ለአይን መከላከያ ጎግል ግራ ቀኝ ወደ ላይና ወደ ታች እያማተሩ ምርቱ ያለበትን ቦታ ለመቆፈር እሱም ቢያገኙ ቢሟላላቸው ምርቱን በጥራት ለማምረት እነሱም ላይ ቸገሩ ይችላሉ። በደላንታ ወረዳ የፀሐይ መውጫ ንዑስ ከተማ ኦፓል ከመገኘቱ ጋር የተመሰረተችና በእድገት ላይ የምትገኝ ከተማ ናት። ማዕድኑ እንደተገኘ እሴት ሳይጨመር ለገበያ ይቀርብ እንደነበር የቅርብ ጊዜ ትዝታ መሆኑን ነዋሪዎቹ ይናገራሉ።
አሁን ግን የማዕድን መቁረጫና ማስዋያ ማሽን በማስገባት እሴት በመጨመር ተጨማሪ ስራ እድልና ገቢ እየተገኘበት ይገኛል። እሴት ለመጨመር የዚህ አይነት ማሽኖችን ገስተን አንደኛ የስራ እድል ይፈጥራል። በሁለተኛ ደረጃ እሴት ተጨምሮበት ለአገር ገቢ ቢሆን ከትንሽ ጀምሮ እስከ ትልቅ በተሻለ ዋጋ ይሸጣል። ህብረተሰቡ ግንዛቤ እየተፈጠረለት ቢለብሰው አርቲፊሻል አይደለም ለልጅ ልጅ የሚያልፍና ያገሩን ህብት ያገሩ ህዝብ ቢለብሰው። ይሄ ማድን ከመጣ ጀምሮ ትልቅ ለውጥ ነው ያለው። ለውጥ እንደነው አንደኛ ራሳችን ይችላልና ለመጀመሪያ፣ ሁለተኛ ራሳችን ከመቻላፉ ደግሞ ቤተሰብ ያገዝን ነው፣ ሶስተኛ ምንም ሳይኖርም ያው ቤት ሰርተን ያው ትዳር መስርተን ልጆች ወልደን ቤተሰብ እየመራን ነው። ማሽን አሉኝ፣ ያው ፀሐይ መጨመርበት ቤት አለኝ። ደሴ አንዲት ቤት ያው እየሰራው ነው። ኦልሞስት ግራውንዷን ወደ መጨረስ ላይ ነኝ። ያው እንግዲህ አንዳንድ ደግሞ ያው ሌላ ቦታ ወደዛ ማን ነው ወደ አሁን ተገኝ የሚባል ቦታ ላይ ወደዛ አንዲት ቦታ አለችኝ። ከቅጥር ወጥቶ በራሱ ማሽን ገዝቶ በራስ መንቀሳቀስ አንድ ለውጥ ነው። ከዛ ቤተሰብ ማስተዳደር አለ ምናምን። ከዚህ በተሻለ ደግሞ አሁን የሰውም ሰርቪስ እንሰራለን። የተሻለ እቃ ገዝተህ ምናምን ለመሸጥ ያው የፋይናንስ ችግሩ አለ። ምክንያቱም ከቅጥር ወጥተህ ማሽን ገዝተህ ምናምን ነው እና ከዛ ለመውጣት ነው። አሁን ደግሞ ከደቃቅ እቃም የተሻለ ገዝቶ ሁለቱንም ማስኬድ ለመቻል ነው። ከዛም አልፎ እኔም እየሰራሁም ሌላም ተጨማሪ ሰራተኞችንም ያ ማለት ያው የስራ እድል ለሌሎችም እፈጥራለሁ። እኔም እየተለወጥኩኝ እመጣለሁ። ግን በአሁንም ባለውበት ጥሩ ነው፣ ከበፊቱ ካለኝ አንጻር ማለት ነው። ቤተሰብ እመራለሁ። ደካማ እናት አባቶች አሉ፣ ልጆች አሉ። እነሱን ያው አስተዳድራለሁኝ። መኖሪያ ቤት ሰራሁ። ልክ እንደዚህ ደግሞ ለወረት ብለን የምናንቀሳቀሰው ያው ንብረቱ ላይ ያለ አሴት ብለን ነው የምናስቀምጠው። እሱ አለ። መንግስት ትንሽ አግዞና ብዬ የማስበው ፍቃድ ሰጥቶናል። መስጠትም ያለበት እንደ ዜጋ ግዴታው ነው። ፍቃድ ግን ሲሰጥ በማዕድን አይሰጥም ብሎ ማገድ ቢችለን ኑሮ መስራት አንችልም ነበር። ፍቃድ በመስጠቱ ብቻ አግዞናል። ከዛ ውጭ እኔ ስለ መንግስት የማውቀው ታሪክ የለኝም። ምንም አይነት እገዛ ነገር ያደረጉትም ነገር የለም። የማዕድንና ነዳጅ ሚኒስቴርም እየሄደበት ያለው ነገር አለኛ ለመደገፍ በአቅምም ግንባታውም በቅርብ ወረዳም ላይ ሄዶ አምራቾቹንም የአመራሩንም እያነጋገሩ በመደገፍ ረገድ የሚሰሯቸው ስራዎች አሉ። ለምሳሌ ጊዜያዊ የገበያ ማዕከል ከመክፈት ጀምሮ ማለት ነው። አፕሪሼት የሚደረግ ስራ ነው። እኔ ትልቅ ነው ብዬ ነው የማስበው። ልጆቻችንን ዜጎቻችን ከዚህ ሪሶርስ በልፋታቸው ልክ ተጠቃሚ እንዲሆኑ የተጠናከረ ስራ መስራት ይጠበቅብናል። የብድር ማመቻቸትና የትንሽ አሁን ከመንግስት ጋር የማገናኘትና የማነቃቃት ሁኔታ የሰራው በግል ድርጅት ሚዲያ ነው። ሚዲያ ብዙ ስራዎችን ሰርቷል። ለምሳሌ ግንዛቤ ማስጨበጫ መድረኮች በተለያየ ጊዜ እየፈጠረ ከላፒደሪ ላይ በደንብ ብንሰራ ለዜጎቻችን የስራ እድል በሰፊው እንደምንፈጥር፣ ለሀገሪቱ የነበረባትን የዶላር ችግር እንደምንቀርፍ፣ እኛም ከዝቅተኛ የኑሮ ደረጃ ወደ መካከለኛ ከዚያም ወደ ከፍተኛ የኑሮ ደረጃ እንደምንቀየር፣ ዘመናዊና ሳይንሳዊ መሳሪያዎችን በመጠቀም ከላፒደሪም አልፎ ኤክስፖርተር ከኤክስፖርተርም ተወዳዳሪ ዓለም ላይ ተወዳዳሪ ሰው እንድንሆን በተለያዩ የሀገር ውስጥ ሙያ ልምድ ካላቸው ከውጭ ድረስ ሁሉ እያስመጣ የራሱን ጥረትና ብዙ ስልጠና እንድናገኝ አድርጓል። በመጀመሪያ ያው ተደራጅተን እንዲሁ እንደቃ ተቀምጠን በነበርንበት ሰዓት ሜዳ ድርጅት መጥቶ ምንድነው ችግራችሁ ብሎ ችግራችን ተረድቶ ከዛ በኋላ ለመጀመሪያ ጊዜ በኮምቦልቻ ከተማ ለአንድ ወር ስልጠና ሰጠን። በሁለተኛ ደረጃ በደሴ ከተማ የሙያ ማለት የቴክኒክ ስልጠና ከአምስት የበለጡ ስልጠናዎችን እነሱን በጎንደር ከተማ እነሱን ስልጠናዎች ለሰጠን ሜዳ ፕሮጀክትን ራሴንም ለውጬ ቤተሰቦችን
ለመርዳት የበቃሁበት ሜዳ ፕሮጀክትን ለማመስገን ከልብ እፈልጋለሁ። የተሻለ ስልጠና ቢሰጠን አሁን እኛም ያለነው በቂ አይደለም ያለነው ሙያችን ተጨማሪ ስልጠና ብናገኝ እና ደግሞ ስልጠናው እንደኛም ያለሰዱ ልጆች እንደወስዱ ቢደረጉ ስልጠና በጣም ያስፈልገናል። የለም ሙሉ በሙሉ ስልጠናም የለም በመንግስት በኩል ይሄ ማዕድን ያገለግላሉኝ በተአምር አልታሰበበት። ተለይ በሚዳ በፕሮጀክቱ የስልጠና በስልጠናም በማቴሪያልም በተወሰነ ድጋፍ ለማድረግ ጥረት እያደረገ ነው። የመንግስትንም የልማት ክፍተት ከመሙላት አኳያ በዚህ ዘርፍ ከተሰማሩ ያለው እንቅስቃሴ ጥሩ ሆኖ በዋናነት የእስቴት ጭማሪና የስራ ድል ፈጠራ ላይ ነው። ሁለቱ ላይ ነው የላፒደሪ ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን። ከካናዳ ህዝብና መንግስት በተገኘ ድጋፍ በከበሩ ማዕድናት ዘርፍ እንቅስቃሴ ሜዳ የተባለው ግብረሰናይ ድርጅት እያደረገ ስለሚገኘው እገዛም ሐላፊዎቹ የሚከተለውን ብለዋል። እስካሁን ድረስ በክልል ውስጥ በ11 ኮሌጆች ላይ የሚገኙ 12 የሚሆኑ የላፒደሪ መምህራን አቅማቸው እንዲገነባ ስልጠና ተሰጥቷል። በቅርቡ በባህር ዳር አሰልጣኝ ከአዲስ አበባ በማፈላለክ የመቁረጥና የማስዋብ ክህሎታቸው እንዲያድግ ተደርጓል። ሌላው ሰሜን ወሎና ደቡብ ወሎ ላይ ሴቶች በዚህ በመቁረጥና በማስዋብ የተሰማሩ እስካሁን ድረስ ወደ 60 የሚደርሱ ሴቶችን በሶስት ዙር የላፒደሪ ስልጠና ኮምቦልቻ ላይና ጎንደር ላይ እንዲያገኙ አድርገናል። Market linkage is another of our approaches that we use here. We know that because the gemstone industry is so young. የገበያ ትስስር መፍጠር አንዱ ተግባራችን ነው። የከበሩ ማዕድናት ኢንዱስትሪ በኢትዮጵያ ገና ጅምርና አዲስ በመሆኑ በብዙዎች ዘንድ አይታወቅም። አብዛኞቹ ተጠቃሚዎች የውጭ ሰዎች ናቸው። በመሆኑም እኛ የገበያ ትስስር እንዲፈጠር ጥረት እያደረግን ነው። With existing business people in Ethiopia so that they can understand markets on the outside. የሚዳምነት አገር ውስጥ ኢትዮጵያ ውስጥ ገበያ ሊፈጠር ይችላል ነው። ይሄም ደግሞ የሚሆነው መቁረጥና ማስዋብ ብቻ ሳይሆን ኦፓል ብቻ ሳይሆን ሌሎችም ልዩ ልዩ የጌጣጌጥ ማዕድናት አሉ። እነዚህ ማዕድናት በጌጥ መልክ የጣት፣ የጆሮ፣ ያንገት ለወንዶችም ሴቶችም ጁለሪ ከተሰራ የስራ ድል ይፈጥራል ተብሎ ስለሚታሰብ ገበያ መዚህ ይፈጥራል ተብሎ ስለሚታሰብ አንዱ እሱ ነው ወደ ጁለሪ መልክ። ሌላው ደግሞ እነዚህ ኤግዚቢሽኖች፣ ባዛሮች በአዲስ አበባ ደረጃ የሚገናኙ ኤክስፖርተሮች አሉ። በአዲስ አበባ ደረጃ ካሁን በፊትም ባለፉት 2 አመታት በጣም በርካታ ኤግዚቢሽንና ባዛሮች ላይ አማራ ክልል ያሉ በጁለሪ ስራ በመቁረጥና በማስዋብ የተሰማሩ እዚያ ሄደው ምርታቸውን እንዲያቀርቡና እንዲያሳዩ ትስስር እንዲፈጥሩ የማድረግ ስራ እየሰራን ያለ ነው። Financial support what we call financial services we are working to encourage a large commercial bank to make loans to business people here. ለስራው ገንዘብ ያስፈልጋል። በመሆኑም እኛ ከትልልቅ የንግድ ባንኮች ጋራ እንቀሳቀሳለን እናስተሳስራለን። እኛ መንግስታዊ ያልሆነ ድርጅት ነው ያለን። በእኛ በኩል ይሄን ማድረግ አንችልም። ነገር ግን ልጆቹ ብድር የሚያገኙበትን መንገድ የማመቻቸት ስራ እንሰራለን። ሌላው አነስተኛ የማስጀመሪያ ድጋፍ ወይም ግራንት የሚገኝበት መንገድም ያመቻችን እንገኛለን። Another is small grants to businesses. We are soliciting applications from business people. ማዕድኑን ህጋዊ በሆነ መንገድ ለገበያ ለማቅረብና ኤክስፖርት ለማድረግም እንቅፋቶች መኖራቸውን ለመረዳት ችለናል። ከደረጃ በደረጃ ቫልዩአድ ተደርጎበት ኤክስፖርት እንዲሆን ያላግባብ ደግሞ በከፍተኛ መልኩ ይሄን አውጡ ሲባል ለምሳሌ አንተ 10 ሺህ ብር የምትሸጠው ኦፓል ይያለ የ40 ሺህ ብር ዶላር ወደ ሀገር ውስጥ አስገባለሁ ብለህ ብትወስድ የባንክ ታሪክ ስለሚበላሽ ኤክስፖርት ማድረጉን አፈልግም ወይ በህገ ወጥ መልኩ ነው ኤክስፖርት መታደርገው በሌላ መስመር በአገሪቱ ብዙ አቅጣጫዎች አሉ በዚያ ኤክስፖርት ታደርጋለህ ያው አገሪቱንም እየጎዳህ ህሊናህም መሸከም ከሚችለው በላይ መጥፎ ነገር እየተሸከመ ለህብረተሰቡ መጥፎ ነገር እያስተማርክ ነው የምትሄዱ የአገሪቱንም ህብት እያሳጣህ ነው የምትሄዱ። የግብይቱ ስርዓት በህጋዊ መንገድም አለ በህገ ወጥም አለ። ዞሮ ዞሮ እዚህ ላይ የሚገበየው ነገር ህጋዊ ምን ህገ ወጥም ይሁን ለአካባቢ ህብረተሰብና ለአካባቢው ጥቅም አለው። ህገ ወጥን
አካባቢም እየጎዳ ሀገርም እየጎዳ ያለው መጨረሻ ላይ ወደ ውጭ ሲወጣ ነው። በሞያሌ ወይ በሱዳን ወይ በጅቡቲ ከወጣ ሀገርንም ይጎዳል እኛንም ይጎዳል። ካውን ድረስ ግን የነበረው ህግ እንኳን ደንብ ያልነበረው እንደገና ደግሞ መስሪያ ቤቱ ፖሊሲና ስትራቴጂ ያልነበረው በመሆኑ እርምጃ ለመውሰድ አስቸጋሪ በመሆኑ ህገ ወጦችን መከታተል መቆጣጠር አልተቻለም። ህጋዊ መሰረትም እንዲኖረው ተደርጎ ስላልተሰራ ከቀድሞ ጀምሮ ከወረዳ ጀምሮ በየደረጃው በህገ ወጥ መንገድ ሀብቱ አቢዩስ ተደርጎ ነው የቆየው። ባለን መረጃዎች እንደሚጠቁሙን በሞያሌ፣ በጅቡቲ፣ በመተማ ሀብቱ ይወጣል በህገ ወጥ በኮንትሮባንድ ንግድ ማለት ነው። እስካሁን በነበረው ቆይታ ወረዳችን የማዕድን ሀብቱ እየባከነ ለወረዳውም ትርጉም ያለው የስራ እድል ፈጥሮ ተጠቃሚ ያላደረገ መሆኑ ታይቶ በቀጣይ ግን እነዚህ ችግሮች መፍታት እንዳለባቸው ሊያሰራ የሚችል ህግና ስርዓት ሀብቱን ሊያስጠቀም የሚችል ህግና ስርዓት እየወጣ እንደሆነ በጋራ ማብረን ጋይድላይን አውጥተናል። ከበሩ ድንጋዮች በኦፓልና በአንበር አንጻር ያሉ ተዋናዮች አሉ። የመጀመሪያዎቹ አምራቾች ናቸው። ሁለተኛ አዘዋሪዎች ናቸው። ሶስተኛ እዚህ እሴት ጭማራው ላይ የሚሰሩ የእደ ጥበብ ባለፈቃዶች ናቸው። ስለዚህ እነዚህን ተዋናዮች ፍቃድ እንሰጣለን። በሰጠነው ፍቃድ ልክ ግን በደንብ ውጤታማ እንዲሆኑ እነሱን ተጠቅመው አገራቸውን እንዲጠቅሙ በህግና በህግ አግባብ እንዲሰሩ በማድረግ ረገድ ከፌደራል ጀምሮ ማለት ነው እስከ ክልል እስከ ቀበሌ ድረስ ያለው አመራር መስራት ያለበትን ስራ እየሰራ ነው ማለት ይቸገራለሁ። ወጣት ትግስት ካሳው በወልዲያ ከተማ በከበሩ ድንጋዮች ቁርጣና ማስዋብ ከተሰማሩት መካከል አንዷ ናት። ሙያው አዲስና ያልተነካ ማዕድን መኖሩ ተስፋ ያለው ቢሆንም የማሽን አቅርቦት ችግር እንደገጠማት አልሸሸገችንም። ወደዚህ ሙያ እንድገባ ያደረገኝ ያው እንደ ሀገራችን ተጨባጭ ሁኔታ ብዙ ማዕድናቶች አሉ። ውጤታማ ነው። የተማርኩትን በላፒደሪ ነው እና ካሉት ማዕድኖች አንጻር ካለው ገበያ አንጻር እሱ እንትን በማለት ነው ወደዚህ ሙያ እንድገባ ያደረገኝ ማለት ነው። በሜዳ አማካኝነት ብዙ ስልጠናዎችን ወስጃለሁ። እኛ ጋር ሙያ ቢኖር ማሽን የለም ማለት ያሉት ክፍተቶች ከተሞሉልን ያልተበላ ማዕድን ነው። እንደ አማራ ክልል በጣም ብዙ ማዕድናቶች አሉ፣ በጣም ብዙ ማለት ነው። እስካሁን ድረስ ምንም ያልተነካ ማዕድን አለን። ከወልዳያ ቴክኒክና ሙያ ውጭ ሌላ ቦታ ተንቀሳቅሽ እንድሰራ ፍቃደኛ ናቸው። ፍቃደኛ ያልሆነ የወልዳያ ቴክኒክና ሙያ ብቻ ነው የከለከለን። ስለዚህ ችግር የለውም። ከዛም አልፎ በጅምስቶን ላይ የሚሰሩ ልጆች አሉ፣ እነዛም ጋር መስራት ይችላሉ። ቴክኒክና ሙያ አንጻር የላፒደሪ ወርክሾፕን ብቻ አይደለም፣ ሌሎቹንም ወርክሾፖች የጥቃቅንና አነስተኛ ተቋማት እንዲጠቀሙባቸው ነው የሚፈለገው። ምክንያቱም አንዳንዶቹ ማሽነሪዎች ካያቸው የፕሮዳክሽን አይነት ባህሪ ያላቸው ለምርት ለሰፋፊ ምርት ጭምር ሊያገለግሉ የሚችሉ ማሽነሪዎች ናቸው። ኢቨን የፕሮግራም እንኳ መጣበብ በዚህ ዘርፍ የፕሮግራም መጣበብ የለም እንጂ የፕሮግራም እንኳ መጣበብ ቢኖር ሺፍቲንግ ሲስተም ጭምር የተጠቀሙ ማሽኖቹ ማክሲመም ማስጠት የሚገባቸውን አገልግሎት እንዲሰጡ ነው የሚጠበቀው። እና የእኛም ፍላጎት ብቻም አይደለም ኃላፊነታችንም የጥቃቅንና አነስተኛ ተቋማትን የማብቃት ውጤታማ የማድረግ ወደ ተሻለ ደረጃ እንዲደርሱ የመደገፍ ኃላፊነት አለብን። ስለዚህ ያንን የመንግስት ማሽነሪ ወጥተው ገብተው እንዲያውም የሰለጠኑበትን ማሽነሪ ማለት ነው እንዲጠቀሙበት የተፈቀደ ነው፣ ክልክልም አይደለም። የኦፓል ማዕድን መገኛ በአብዛኛው በደላንታ ወረዳ ይሆን እንጂ እንደ ጎንደርና ባህር ዳር የመሳሰሉ ትልልቅ ከተሞች ማዕድኑን እሴት በመጨመር ወደ ጌጣጌጥነት በመቀየር በከበሩት ማዕድናት ይበልጥ ለመክበር ለተጠቃሚዎች እያቀረቡ ይገኛሉ። ለመሆኑ ስንቶቻችን የከበሩ ማዕድናት ማድረግ እንደ ተወለድንበት ወራት ሁሉ ለብልጽግና ለጤናና ለስኬታማነት እንደሚያበቃ ታውቃላችሁ? አሁን አሜሪካኖች ጂሞሎጂካል ኢንስቲትዩት ኦፍ አሜሪካ አጥንተው ጨርሰውታል።
በጥር የተወለደ የራሱ የከበረ ጌጣጌጥ ማዕድን አለው። በጌጥ መንትን መፈልግ በጣቱ ወንድም ይሁን በጣቱ ሊያደርገው ይችላል። በአንገት ሀብል ሊያደርገው ይችላል። ሴቶች በጆሮ ያድርጉ ይችላሉ። በጃንዋሪ ያለው ለምሳሌ ጋርኔት ይባላል። ጃንዋሪ የተወለደ ሰው በፌብሩዋሪ የተወለደ ወይም ደግሞ በየካቲት የተወለደ አሜቲስት ይባላል። አሜቲስት ለምሳሌ አሁን የመረጋጋት ስሜትን በውስጥ ደስታን የመፍጠር ስሜት አለው። ማርች እያለ እያንዳንዱ በየተወለደበት ሁላችንም በተወለድንበት ወር የከበረ የጌጣጌጥ ማዕድን አለን። የሰው ልጆች እሱን በጌጥ መልክ ሲለብሱት ውስጣቸው የደስታ ስሜት፣ ውጥረትን የመከላከል መረጋጋትን፣ ይሄ ኢሞሽን ስሜታዊነትን የመቀነስ እና ውስጣዊ ደስታን የመፍጠር ባህሪ ያላቸው። ለምሳሌ አሁን አጌት የሚባል ጀምስቶን አለ። አማራ ክልል በብዛት ይገኛል። እናቶቻችን ሊጡ ሲጨምሩታል፣ ወይም በአማርኛ ምንድነው እምቡራቡጭ ነው መሰል የሚሉት፣ አጌት ይባላል። ይሄ ሊጡስ የሚጨምሩት ለምንድን ነው? መረጋጋትን ይፈጥራል። ለኪ እድለኛ የከበረ ጌጣጌጥ ማዕድን ነው የሚባለው። አሁን አጌት የሚባለው ነገር ሜዳ የተባለው ግብረሰናይ ድርጅት ማዕድናቱን ወደ ጌጣጌጥነት የመለወጥ ስልጠና ከሰጣቸው ወዲህ ወደ ተግባር በመግባት የማስተዋወቅ ስራና ለቱሪስቶች አቅርቦትን ማሳያና መሸጫ በጎንደር ከተማ አስተዳደር እንደ ተመቻቸላቸው ያጫወቱን ደግሞ በሙያው የተሰማሩ የጎንደር ከተማ ነዋሪዎች ናቸው። ምርቱንም እኛ ተጠቅመን ወደ ውጭ ዩኒቨርሲቲ ሆኖ እኛም ዳቦን እንድናገኝ ቤተሰብ እንድንመራ አገሪቱን በማዕድኑ ተጠቃሚ እንድንሆን ስልጠና ሲፈልገን ተገኘን፣ ስልጠናውን ወሰድን፣ ተደራጅተን ይህን ምርት አመረን። የህብረተሰቡ እውቅና ገና ነው እንግዲህ በአማራ ሚዲያ ሲተዋወቅ ካልሆነ በውጭ የታወቀ ነው። በሀገር ውስጥም ታዋቂ ሲሆን ተጠቃሚ እንሆናለን ብለን እናስባለን። በጎንደር፣ በባህር ዳር፣ በወልዲያ ካሰለጠናቸው ጋር የገበያ ትስስር አድርገናል። ያለቀለት ምርት ሲላክ ለሀገሪቱም ተገቢውን ግብር እንከፍላለን። እኛም ደግሞ በዚህ ሙያ ተሰማርተን ለቤተሰብም ለእኛም ለሀገራችንም ምርቱን አሳውቀን በማዕድኑ ተጠቃሚ እንሆናለን። ቱሪስት መጥቶ ግን አንድም ነገር የጌጣጌጥ ነገር ገዝቶ አይሄድም እዚህ ሀገር። ለምን? የተዘጋጀ ነገር ስለሌለ። እኛ ደግሞ ወርቅና ብር የምንሰራው ለሀገር ውስጥ ገበያ ነው። ድንበር የተሻገረ ገበያ አድርገን አናውቅም። ለምን? ሰው የሚገዛ የሚያነ ስለሆነ ለቱሪስት ብለን የሰራነው ስራ ስላልነበረ ማለት ነው። ሜዳ የሚያደርግልና የንግድ ትስስር ያደርግልናን ስልጠና ሰጦናን የግንዛቤ እንትን ሰጦናን ከዛ በኋላ አዲስ አበባ ከተለያዩ ባዛሮች ተሳትፈናል። እና ቱሪስቶች አይተው የወደዱትን ይገዙናል ይገዙናል። አሁን የከተማ አስተዳደሩ ይሄን ካየ በኋላ ሜዳ ደግሞ ኃላፊዎችን ቱሪዝምን ቴክኒክና ሙያ ጠርቶ የግንዛቤ እንትን ከሰጠ በኋላ እነሱም በቃኛ ለመተባበር ዝግጁ ላይ ናቸው። እና አሁን ለጊዜው ተብሎ እዚህ መዋኛ የመሸጫ ቦታ ተሰጥቶናል። ወደፊት አሁን እኛ ይህን ዓለም አቀፍ ገበያ ላይ እንትን ማለት ነው የምፈልግ አንድ ያን ነው። ሁለተኛ ደግሞ ለህዝቡ ግንዛቤ ሰጠን፣ ህዝቡም ተጠቃሚ እንዲሆን አሁን ብዙዎች እያወቁት መጥተዋል። በጥቃቅን ተደራጅተን ከዛ ውጭ ደግሞ አሁን የመሸጫ ቦታ እዚህ ከመዋኛው ሰጠውናል። አምናቲን ነንበር አውጥተናል። ዘንድሮ ወደ ማህተም አስቀርጸን ህጋዊ አድርገን ንብረቱ ማዕድኑ እንዲወጣ ወደ ሽያጭ ልንገባ አሁን ባለው ሁኔታ በጣም ተጠቃሚ ናቸው ባይባልም በባህልና ቱሪዝም ይሄ የቱሪስት ከተማ ከመሆኑ አኳያ ከቱሪዝም ተጠቃሚ እንዲሆኑ መንገዱ ተከፍቶላቸዋል። ለልጆቹ ከሚያስገኘው ገቢ አንጻር ብቻ ሳይሆን እኛ ለቱሪዝም ካለውን ፋይዳ አንጻር ስናየው በጣም ከፍተኛ ነው። አሁን ቱሪስቱ ጎንደርን መጥቶ ጎብኝቶ ሲሄድ እነዚህን ዓለም አቀፍ ቅርሶችና ግብረ ህንፃዎችን አይቶ ከመመለስ ባሻገር ጎንደርን ሸምቶ ወስዶ ይዞ ሄዶ ወደ አገሩ ከተመለሰ በኋላ የሚያስታውስበት አንዱ የፕሮሞሽን ምርት አድርገን ነው የምንወስደው። ማዕድኑን የመጨረሻ እሴት በመጨመር ጌጣጌጥ በመሸጥ የተሰማሩት የባህር ዳር ነዋሪዎች እንደሚሉት ደግሞ ማዕድኑ በሀገር ውስጥ ገና እየተለመደ ነው። እንደ ጎንደር ሁሉ የከበሩ ማዕድናት ጌጣጌጥ መሸጫ እንዲመቻችላቸውም ጠይቀዋል። እኛ ራስ ወርቅ ባለሙያ ሆነን አናቅ፣ ስለ ኦፓል ራሱ አናቅ፣ እንኳን ስለ ጃስፐር ስላየ ስለ ኦፓል ምነት አናቅ። አሁን ግን ሜዳ አቅፎነ አዲስ አበባ ላይ ጎንደር ላይ ምናምን እንትን እርስ በርሳችንም የልምድ ልውውጥ ምናምን ስለምንወስድ ባዛር ላይ ራሱ አዲስ አበባ ላይ ሁሌ ምን እንትን እንላለን፣ እየታወቀ ነው። እኛ መጀመሪያ ላይ ራሱ ባዛር ስንቀርብ ያልታቀፉ ድንጎች ነበር ያቀረብና
ሰው መጥቶ ይሄ ምንድነው? ይሄ ጻምጫቻ ነው ምንድነው ይያለ ነበር ሜዳ። አሁን ግን በጆለሪና በወርቅ ቢታቀፍ ተጠቃሚው ብዙ ሰው ደግሞ የሚያቀው ሰው ይመጣ። 32 አይነት የማዕድናት አይነቶች አሉ። ለምሳሌ ኢመራልድ አለ፣ ኦፓል አለ፣ ሳፋየር፣ ሲትሪል፣ አሜቴስ፣ አማዞናይት፣ አምበር፣ ዩታች የተለያየ ፖሊሽ የተደረጉም አሉ፣ ያለቀላቸውም አሉ። ነጮች በተለይ ኦፓልንም እንትም የታቀፈ ነገር ይወስዱልናል። በትዛዝም የሚያዝዝ ሀበሻ ራሱ በትዛዝ አዝዞ የሚያሰራል። በጥራት እንደ ሰው እንደ ምርጫው ከሰራን በእርግጠኝነት ከሁለት ዓመትና ከሶስት ዓመት በኋላ እንደ ወርቅና እንደ ብር ይሸጣል የሚለው እንትን አለ። እነዚህ ጃስፈሮች አሉ፣ ሞርጋናይት፣ ታይገራይ፣ እነዚህ ቅልል ባለ ዋጋ የምንሸጣቸው በግራም 300 250 ድረስ የምንሸጣቸው አሉ። እንዲሁ ፖሊሽ ተደርጎ የተቀመጡት ብላክ ኦፕሲዶች፣ ሞሳ ጌቶች፣ ዋይታ ጌቶች፣ እነሱን በግራም 100 ብር እንሰጣቸዋለን። እነሱን አሁን እንትን ብሎ ማሰራት ይችላል ሰው፣ ቀለል ባለ ፕራይስ፣ ቀለል ባለ ዋጋ ማለት ነው። ከዛ ውጭ ደግሞ እነ ሮቢ፣ ሳፋየር፣ ኤመራልድ ደግሞ እነዚህ በግራም 25000 20000 ድረስ ናቸው። እነዚህን ደግሞ ኦፓል፣ እነዚህንም ማሰራት ይችላል። ከፍ ያለ ነው ፕራይሳቸው፣ እስከ 25000 ድረስ ነው። ወርቅ ቤት ሲፈልግ ማንኛውም ሰው ቀጥታ ወደኛ ነው የሚመጣ። አሁን ጣና ዳር ለዳር ላይ የሆነች ቦታ ቢሰጠኝ እኔ አሁን ልከራይ እያሰብኩ ነው፣ እዚያ አካባቢ ማለት ነው። ያው ዋጋው ነገር ውድ ነው፣ ግን ቢሆንም ከዚህ አካባቢ አሁን የሆነች ቦታ እንደ ኮንቴነር ነገር ቢሰጠኝ ነጮች የሚያርፉበት አካባቢ፣ እንግዶች የሚመጡበት አካባቢ ወርቅና ብርን ሳላሳይ የከበሩ ድንጋዮችን ብቻ ሽብርቅ አድርጌ መስራት ፈልጋለሁ። የቤት ክራይ በጥ እየከፈልን እየከሰርን ነው። እስካሁን ያለ የመንግስት ስራ ነው እየሰራን ያለን እኛ ማለት ነው። ሜዳ ነው የመንግስትን ስራ ወክሎ እያገዘን ያለው እኛ እንጂ መንግስት እያገዘን አይደለም። ቢያንስ ቦታ እንዲሰጥ ብዙ ጊዜ ጠይቀናል። ቦታ እንዲሰጠን ቢያደርግና በደንብ ፕሮሞት ብናደርግ ሜዳ እየሰራ ባለበትም ልክ እንኳን ሜዳን ተከትለን ይሄ የመንግስታዊ ያልሆነ ድጋፍ ሰጪ ድርጅት እየሰራ ባለበት ፔስ እንኳን መንቀሳቀስ በማንችልበት ኮንዲሽን ላይ ነው ያለነውና መናበብ የለም፣ መደጋገፍ የለም፣ ተጠያቂነት ያለበት አሰራር ውስጥ አይደለም ያለነው። የመጀመሪያ ደረጃ የገባ ማከላት በእያንዳንዱ ሚኒመም በእያንዳንዱ ወረዳ ይቋቋማል ብለን ነው የምናስበው። ለምሳሌ መቄት ላይ፣ ግዳል ላይ፣ ዳውንት ላይ፣ ጋዞ ላይ ማዕከላዊ ቦታ ናቸው፣ መስመር ላይ ናቸው። መጋቢ የመጀመሪያ ደረጃ የከበሩ ማዕድናት ግብይት ማዕከላት እንከፍታለን። የአሰራር ስርዓት እየተዘጋጀ ነው። ሚኒስቴር መስሪያ ቤቱ አሳይመንቱን ወስዶ በመቅረጽ ሂደት ላይ ነው ያለው። ተመልካቾቻችን በከበሩ ማዕድናት በተለይም በኦፓል ማዕድን ምርት ተጠቃሚ ለመሆን ይቻል ዘንድ ከቁፋሮ ጀምሮ እስከ ጌጣጌጥ ስራ ያሉ ተስፋዎችንና እንቅፋቶች እንዲሁም ዘርፉ የተቃና እንዲሆን ሜዳ የተባለው ግብረሰናይ ድርጅት እያበረከተ ስለሚገኘው አስተዋጽኦ ያስቃኘንበት ፕሮግራም በዚሁ ተጠናቋል። ሰላም ነው።